አይሁድ ቢነገራቸውም የሚሰሙ አይደሉም። እነሱ የሚያስቡት እንዴት ባለ መንገድ መከራውን ማብርታት እንችላለን ማሰቃየት እንችላለን የሚለው ነው የሚያስቡት። ስለዚህ በፍርድ ከምክር በፍርድ አደባባይ እስከማመላለስ በፍርድ አደባባይ ያለ ፍትህ ያለ ርትዕ የማይገባ ፍርድ ምንም ባላጠፋው ምንም ባልበደለው ባልተላለፈው ህግ ነኝስ ቢል ሳይሆን ነኝ ቢል ይሄ ፍርድ ይገባ ነበር ወይ ቢባሉ መልስ የላቸው። ሳይሆን እንኳን ሆኖ እግዚአብሔር ልጅ ሳይሆን ነኝ ቢል ደግሞ ሰንበትን ሻረ ይላሉ። ቢሽር እኮ የነሱኑ ዘመድ ነው ከሞት ያዳ ነው። ቢሽር እኮ የነሱኑ ዘመድ ነው ከህመም የፈወሰው አይደል እንዴ?